በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ ሰማያዊ በሆነ ስፍራ መንፈሳዊ በሆነ በረከት የተባረካችሁ በቅዱስ ስሙ የምትታመኑ መስቀል ላይ በተሰቀለ ጊዜ ዕዳ በደልን ሲከፍል ዕዳ የከፈለለት ዳነ ሕዝብ ያደረጋችሁ የተወደደ አመት የአመተ ሰላም የአመተ ምሕረት ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና ለሱ ይሁን። የእግዚአብሔር ልጆች ናትናኤል ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ በፊልጶስ ግብዣ ወደ ጌታችን መጥቶ ከጌታችን አፍ ሰማውን ነው ዛሬ እንድንማር የምንወደው መንፈስ ቅዱስ የሚፈቅደው። እንግዲህ ጌታ ኢየሱስ ክርስቶስ ያደገው በናዝሬት ከተማ ነው። ናዝሬት ከተማ ብዙ ውስብስብ ያሉ ነገሮች የሞሉባት ያልተማሩ የሀገሩ ሰው ባላገር የሚላቸው ሰዎች የሞሉበት የቤተ ክህነት ዕውቀት ብዙ ተስፋፋበት እንዲሁ ደግሞ የሮማውያን ባህል የሮማና ግሪካውያን ተጽዕኖ ደግሞ የወደቀበት ከተማ ውስጥ ነው ጌታ ያደገው። በሰሜናዊ እስራኤል ገሊላ በሚባለው አካባቢ ወይም አውራጃ ማዕከላዊ ቦታ የሚገኝ ነው ናዝሬት ከተማ። የጌታ ኢየሱስ ከተማ ተብላ ዛሬም ድረስ በትልቅ ድምቀት ትጎበኛለች እና በዚህ ነው ጌታ ያደገው። እና ሰሜኖች እነዚህ በተለይ ብዙ ትምህርት የሌላቸው ግን ሀብታሞች ገበሬዎች የነበሩ የገሊላ ሰዎች አይሁድ ሰሜኖቹ ናዝራውያን ተብለው ይታሙ ወይም ደግሞ ያልተማሩት እንደማለት ይጠሩ ነበር። ጌታንም ኢየሱስ ናዝራዊ ወይም የናዝሬቱ ኢየሱስ ያሉት ከዚህ የተነሳ ነው። የቤተልሔም ጌታ መሆኑን ቤተልሔም መወለዱን መሲሁ ይወለድ ዘንድ ቢገባው በሚገባ ቦታ መወለዱን መቀበል የማይፈልጉ ሰዎች እንደ ታፔላ ያወጡለት ስም ነበረ የናዝሬቱ ኢየሱስ የሚለው ስም። የደቡቦቹ የእስራኤል ሰዎች በቤተ ክህነቱ ትምህርት ተለቅ ያሉ ናቸው። እንደኛ ሀገር እንደ ሰሜኑ የሰሜኖቹን ቸል የሚል የሚንቁ ነበሩ። በተለይ ደግሞ እዛው አካባቢ የሚያሉት በዛው በናዝሬት ዙሪያ የሚገኙ አንዳንድ ከተሞች ያሉ ሰዎች ከናዝሬት ሰው ይወጣል ብለው የማያስቡ ነበር። እንግዲህ በዚህ አስተሳሰብ ውስጥ የኖረው ናትናኤል በርተሎሜዎስ ይባላል በኋለኛው ስሙ። ቀድሞ ስለ ጌታችን ስለ ኢየሱስ ክርስቶስ እውቀት ያው ትንቢቱን ቢያቅም እውቀት ግን አልነበረው። ፊልጶስ የሚባለው ነው መጥቶ ከቤተሳይዳ የሚኖር ሰው ነው። ፊልጶስ መጥቶ ጌታን እንዳገኘ ሲነግረው ከናዝሬት እንዴት መልካም ነገር ይወጣል ትለኛለህ ብሎ ተገርሞ ነበር። ኢየሱስ የናዝሬቱን አገኘ ነው ብሎ ስለነበረ መልካም እንዴት ከዛ ይወጣል ብሎ ተገርሞ ነበር። በኋላ ናና ያለው ተመልሶ መጣ። የሁላችሁ እግዚአብሔር ልጆች አሁን ይህንን አዲስ ዓመት ስንኖረው ሰዎች ስለ እግዚአብሔር ስለ መልካሙና ስለ በጎ ነገር ሊነግሩን ሲጀምሩ እርግጠኛ ሳንሆን መጠራጠር የለብን፣ መከራከርም የለብን፣ መተን ማየት አለብን። ለምሳሌ ትምህርቶችን፣ መንፈሳዊ መልእክቶችን ስሙ ሲባሉ ሰዎች ቀድሞ ጀጅ ያደርጋሉ። ማን የሚያስተምረው ምንድን ነው መልእክቱ? ከትምህርቱ ሀሳብ ከውስጡ ሀሳብ ይልቅ ከበሩ ላይ ያተኩራሉ። ናትናኤል ከበሩ ላይ ያተኮረው ናዝሬት የወንበዴዎች ከተማ ናትና መልካም ያወጣም ብሎ እንዲያስብ አድርጎታል። ውስጡን ግን ማየት አልቻለም። እናንተ እግዚአብሔር ልጆች እናንተ እንደ ንስር ናችሁ። ልጆቹን እግዚአብሔር እንደ ንስር ሊያደርግ ነው። እንደውም ዳዊትም ኃይላችን እንደ ንስር ያብሳል። ኃይል ማለት የማየት ኃይላችንንም ጭምር ነው። የማየት ጥልቁን የማየት ዝም ብሎ ተነስቶ ላለመፍረድ፣ ሳይሰሙ ሳያዩ ናቅ አርጎ አለማየት። ምክንያቱም ጌታን ያገኙት እኮ የእስራኤል ሰዎች አልባሌ ቦታ እኮ ነው። መቼ የከበረ ቦታ አገኙት? ብዙዎቹ ትልቆቹ መምህራን በከበረ ስፍራ ነው የጠበቁት፣ ግን ጌታ አልባሌ ቦታ ነው የተገኘው። ቤተልሔም ነው የተወለደው፣ ድሃ ቤት ናዝሬት ከተማ ነው ያደገው። ሊያገኙት አልቻሉም። ማየት ካልተቻለ ታግሶ ከከበሩ አልፎ ውስጡን ማየት ካልቻለ ሰው በህይወቱ የሚጠቅመውን የእግዚአብሔርን ስራ ላይ ይረዳ ይችላል።
አይታችሁ ሰምታችሁ በደንብ አስተውላችሁ የሚጠቅማችሁን ነገር ደግሞ ከዛ ስታገኙ ወዲያው በቃ በዛ በሚጠቅማችሁ ነገር ላይ መተከል መጽናት ያስፈልጋል። ዛሬ ግን በተለይ እንድንነጋገር በዚህ ጉዳይ ላይ በዋናነት የፈለግነው ጌታ ለማየት ፊልጶስን ተከትሎ መጣ። እንግዲህ ወደ ክርስቶስ ብርሃን ለመምጣት የሚያስተምሩን ሰዎች ማዳመጥ ይገባል። የሰዎቹ የተናቁ አለባሌ ሰዎች ሊሆኑ ይችላሉ፣ ምናልባትም ዝነኞችም ሊሆኑ ይችላሉ። ስለ እግዚአብሔር የሚነግሩን መልካም ሰዎችን የሚነግሩን ነገር በጽሞና ማየት ማዳመጥ እንደ ንስር በደንብ ማየት ያስፈልጋል። ከዛ ውስጥ ከዛ መምጣት ያስፈልጋል። ቤተክርስቲያን ለምሳሌ ሄዶ መማር፣ ጉባኤዎች ላይ መሳተፍ፣ ይህንን የመሳሰሉ መንፈሳዊ ትምህርቶችን ማዳመጥ እንደ ቀልድ አዳምጣችሁት ትልቁን የክርስቶስን ብርሃን ልታገኙበት ትችላለህ። እና ናትናኤል በቃ መጣ፣ የዋህ ነው፣ ቅልብን ያለው መጣ ወደ ጌታ እና ከዛ በኋላ ኢየሱስ ናትናኤል ደርሶ ሲመጣ አይቶ ምን አለው? ዮሐንስ ወንጌል ምዕራፍ 2 ቁጥር 48 ላይ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እንሆ አለ። ናትናኤልም ወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች አውቃለሁ አለው። እንግዲህ እኛ ወደ እግዚአብሔር ስንመጣ፣ እኛ ወደ ጌታ ስንመጣ ብርቁ አይደለም እሱ እኛን በማየቱ አይገረምም። ምክንያቱም ከማዕፀን የሰራን ቀድሞ ሳንመጣ የሚያቀነን ገና ምስራችን ሳንሰማ ወንጌሉን ሳንሰማ ንስሐ ሳንገባ በኃጢአት ወድቀን ነው የሚያቀን። ወድቀን ነው የሚያቀን። የሆነ ታች ሆነን ነው የሚያቀን። እና ከበለስ በታች ነው፣ ታች ላይ ከፍ ያለ ቦታ ላይ አይደለም የሚያየው። ታች ሆነ ነው ማቃሉ በደንብ ነው የሚያቀን። እና እኛንን ለሱ እሱ ነው ለእኛ አዲስ፣ ለእኛ አይምሮ ለዛገው ዓለም ላበለዘው ቆሻሻ ለሞላበት ለእኛ ውስጥ ነው ለእኛ አመለካከት ነው እንጂ አዲስ እኛ ለእሱ አዲስ አይደለንም። እና ተገረመ፣ እንዴት አድርጋ አወቅከኝ ብሎ እሱን ማወቁን አደነቀ። እንግዲህ ሁሌ መቼም ከክርስቶስ ጋር መኖር መደነቅ ነው፣ መደነቅ የሞላበት ኑሮ ነው። ግን ብናደንቀው የሚያልቅ መደነቅ አይደለም። ወደ ክርስቶስ የመጣችሁ እንኳን ደህና መጣችሁ፣ እንኳን ወደዚህ ትልቅ የተከፈተ በር መጣችሁ፣ ፍጹም ፍጻሜ ወደ ሌለው ሰላምና እረፍት ወደሆነ ጉዞ እንኳን ተቀላቀላችሁ። ናትናኤል ተገረመ። እሱን በማወቁ የመጀመሪያው እርምጃ ነው። እሱ ተገረመ እና ምን አለው? ጌታ ኢየሱስ ክርስቶስ ከበለስ በታች አየሁ ስላልኩህ ነው ያመንከው፣ ከዚህም የሚበልጥ ነገር ታያለህ አለ። አንተ በትንሹ ነው የታመንከው፣ ልብቅ ምልስ ያለው ድንግጥ ያለው በትንሹ ነው፣ የተገረምከው በትንሹ ነው። በትንሹ የምትገረሙ ብዙ ሰዎች አላችሁ። በትንሹ የምትገረሙ የምታመሰግኑ፣ ጌታ ያደረገላችሁን ነገር ማትረሱ፣ ለሰው ብትናገሩ ይሄን አደረገልኝ እኮ የምትሉ ብርቅ ነው እንዴ የሚያሰኙ ጥቃቅን ጉዳዮችን እንኳን ሳይቀር ተደንቃችሁ የምታወሩ፣ ቸርነቱን የምታደንቁ የምታስታውሱ፣ እናንተ ሆይ የእናንተ ቅንነት ቸኩሎ አማኝነት ብዙ ዋጋ ነው የሚያሰጣችሁ። ከዚህ የበለጠ ነገር ታያለ። ዝም ብሎ መጥቶ በእግዚአብሔር ፊት በጌታ ፊት የሚያጉረመርም አለ፣ በቃል የሚፈትነው አለ። እንደዚህ ነበር እኮ የመጡት ሁሉ ወደ ጌታ የመጡ ነበሩ እንዴ? በቃል የሚፈትኑት ነበሩ፣ የሚሰናከሉበት ነበሩ። ለምን ብትሉ ልባቸው ፈቃደኛ አይደለም ጌታን ለማዳመጥ ለማመስገን። እና ፈታኝ ሆነው የሚመጡት ከበለጠ ነገር ሊያው አይችሉም። ሳያምኑ ዝም ብሎ የሚከተሉትም እንደዚህ። ይህ አዲስ ዓመት ጌታችንን ከልባችን የምንኖርበት ዓመት መሆን አለበት። ዝም ብሎ እየፈታን ነው ልንኖር አይደለም የጠራ ነው። እንዲህ ካረክልኝ አንተ አምላክ የትሆናለህ ምንድሎ አምላክ አይደለም ያለ። እኛ መቼም ምልክቶች ሁሉ ምልክት መስቀል ላይ በመሰቀል አይተናል። ይህንን የመሰለ ምልክት የትኛውም የምድር አማልክት አላሳዩም። ጌታችን ኢየሱስ ክርስቶስ ራቁቱን እርቃነ ስጋው ልብስ ሳይለብስ
የተሰቀለበትን መሰቀል አይነት ውርደትና ፍቅር ለማንም እንደገለጠ አሁን በህይወታችን እንደን ተቃቀን ጉዳዮች ሲጎሉ ንሱ ስለመውደድ ንሱ አምላካችን የሚሆን እና በተቃቀን ጉዳዮች ምን ፈትነው ሰዎች ልክ አይደለም በተቃቀን ጉዳዮች ግን እናምነው ሰዎች ይበለጠና ያለ ባንዲት ቃል ነው ያመነው ጌታ እናትና የዋ ተንኮል የሌለበት ሲለው ገባው የዋህነቱን ቅድነቱን ሰዎች ነግሩታል እሱም ያቀዋል እንዴት አወከኛል ያቀናል በደንብ ነው ያቀኝ ወደ ስለሚያቀን ተጠንቀቀን መኖር አለብን ተጠንቀቀን ልንከተለው ይገባል ተጠንቀቀን አመነን ልንከተለው ይገባል ይሄ አመት እጅ ለእጅ ተያይዘን እንደተበታ አመት ነው ከጌታችን ጋር ግን አመነነው ነው ሳያምኑት የተሰለፉ ከኋላው ከፊቱ የነበሩ ሰዎች ብዙ ነበሩ እሱን ሰልፍ አድርገኛ ብንቀላቀል የእውነት በቃ ከልባችን አመነነው ትንሹን ቸነት ያደረነቀ ያመሰገነ ያደረገልን ነገር ያደነቀ ከዛ በኋላ ብዙ ነው ምናየው ብዙ ነው ያለ አንድ ቀላ ያለ ወጣት ሌላ ምን መጣ ያው ብዙ ጊዜ ወጣቶች ሲለምኑ ሽሻ ምናም ሊለምዱ ይመስላል ኢትዮጵያ ውስጥ አይደል መስኮቱን መለሳ አድርጌ ነበርና መለመቶ ለመነኝ 10 ብር ሰጠሁት 10 ብር ትንሽ ገንዘብ ነው አይደል በጣም ተደሰተ እጄን ስንፈለገ እኔ ለክራይ ነዳው እየተከተለ መረቀኝና አጠገቤ ሌላ ሰው ነበር ያ ሰው እኔን ሲመረቅ አይቶ በተባዛ 10 ብር 100 ብር ጨመረልኝ 110 ብር አገኘ ግን ይሄን ያደረገው አገኛለሁ 110 ብር ነው አይደለም በቃ ቀልቡ አመስጋይ ልቡ ነው ያወጣት ማለት በጣም ቸግሮት ሊሆን ይችላል በዚህ ልክ ሲያመሰግን አንድ ሰው ሳይጎድልበት አያመሰግንም ጠጋኞች እኮ አሉ ከጃጁ ገንዘቡን ቀመቶችንም ሰጠኝ ብለው ሰርበው የሚሄዱ እኮ ኢንቪቴዎች አሉ ምን ልላችሁ ነው ሰውም እንደዚህ በእግዚአብሔር ፍቅር ጥቂቱ ነገር ሊያስገርሙ በጥቂቱ ነገር እግዚአብሔር ከሱ ጋር ሆነ ይስማው ይቀበል መኪና ገነዳችሁ ፓርኪንግ ቦታ ስታገኙ እግዚአብሔር ረዳ ማለት ትልቅ ነገር ነው በዛች ትልቅ ነገር ስታመሰግኑትና ስታደንቁት እግዚአብሔርን ትልቅ ነገር ታያላችሁ ትልቅ ነገር የማየት አመት እንደሆነ መስራት ይገባል ከዚህ በኋላ የተደረገልን ነገር መቁጠር አለብን ከልጆች ጋር ተሰብስበን ለዋዜማ ቤተክርስቲያን መድኃኔዓለም ሄደን ቁጭ ብዬ ነገርኳቸው ልጆቼ በመጀመሪያ እግዚአብሔር ካመስገናችሁ ቤት ምን እንዳደረገላችሁ አስቡ አመቱን ሙሉ ምንድነው ያደረገላችሁ አሰብነው በደንብ አሰቡት ባይምሯቸው ወረቀት ላይ ጻፉት ምን እንዳደረገላችሁ ከዛም በሉ ምስጋና መስክኑት ምስጋና አሁን አዲስ አመቱን ባክልኝ እንዳትሉ በመጀመሪያ ለባረከው ለዛኛው አመት ምስጋና አቅርቡ በጥቂቱ እንደሰት ከዛ እግዚአብሔር የበለጠውን ያሳየናል የበለጠውን ያለ ከዚህ የሚበልጥ ነገር ማየት የምትፈልጉ ሰዎች ጥቂትም ነገር ቢሆን ምስጋና ገንዘቡ ነውና አመስግኑት ጥቂትም ነገር ቢሆን ለእናንተ ትንሽ ሊሆን ይችላል እግዚአብሔር መስጠት የሚጀምረው ከትንሽ ነው መሰላል የሚዘረጋው ከምድር ጀምሮ ወደ ሰማይ ይወላጭ ይሄ በሙስና እንደሚገኝ የተበላሸው ሀብት ድንገት ሰው እንደሚያበለጽግና ድንገት እንደሚጠፋ አይደለም የሚያስጠታ ስራት ያለው ስጦታ ነው እግዚአብሔር የሚሰጠን በትንሹ ታመን በብዙ ሾ መሐለው ነው ያለ ትንንሾቹን የሚሰጠን አውቆ ነው ልክ እንድናቅ ስራት እንድናቅ ምስጋና እንድናቅ ውለታ እንዲገባ በጎነቱ ፍቅሩ እንዲገባ ለዚያ እና በትንንሾቹ ጉዳዮች ላይ ትኩረት ሰጥተን ልናደንቀንና ልናመሰግን ይገባል እንዴት ተገባኝ እንዴት ተሰጠ ማለት ይገባል በትንንሾቹ ጉዳዮች እያንዳንዳቸው ጉዳዮች ትልቅ ናቸው ቢጠራቀሙ ተራራ የሚያክል ፍቅሩ ነው በልባችን ውስጥ የሚያስቀምጡልን በቀን ውስጥ የምናረጋቸው እያንዳንዳቸው እንቅስቃሴዎች በጣም ብዙ ናቸው ሌላው ቀርቶ አንዳንዴ የሆነ ቦታ ቸኩለን እየሄድን መንገድ ተዘግቶ ከቀጠሯችን 2 ሰዓት ወይ 1 ሰዓት አረፍደን በቀጠሯችን ታጥፎ ቢቀር ምን መጨረሻ እያሳለፈልን ያለ ነገር እንዳለ ማወቅ አለባችሁ በእግዚአብሔር በጎ ፈቃድ ምትገቡ ምትወጡ ሰዎች ናችሁ እንዲያ ነገር ሲገጥማችሁ አመሰግናለሁ
ያላየሁትን ወጥመድ ዛሬ አክሽፈህልኛል ማለት ይገባል። ምናልባት እየባረረ ወጥመድ ውስጥ እየገባ ሊሆን ይችላል። እግዚአብሔር ይዘገውናል ያለት በሁሉም ነገር ውስጥ እግዚአብሔርን ማድነቅ፣ ጌታን ማድነቅ፣ ማመስገን፣ በሚናገረው በሚሰራው ነገር መገረም፣ ልብን በዛ ነገር ውስጥ መስጠት ይገባል። ናትናኤል ብዙ ትልቅ ነገር እንደማይተነገረለት አንድ ቃል ሲናገር ልቡ ስለተነካ ታደነቀ ጌታ። ያው እንግዲህ የኛ ጌታ ትኩረት ይፈልጋል፣ ቦታ ይፈልጋል። ምክንያቱም የእኛና የእሱ ግንኙነት አምልኮ የፍቅር ግንኙነት ነው። አምልኮና የፍቅር ግንኙነት አንድ አይነት ነው። ትኩረት ይፈልጋል። ዝም ብለን ጣል ጣል የምናደርገው ነገር የለም በእሱና በእኛ መካከል። ይህን አስቡ። ብሩክ ዓመት ይሁንላችሁ። እግዚአብሔር እናንተን ቤታችሁን ይባርክ። ሰማኑን በልቦናችን ጻፍ። ጸጋው የመንፈስ ቅዱስ ብርሃን በልባችን ይኑር። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።